ነው? አንቺ ነሽ እንዴ? እኔ እኮ ማን መጣ ብዬ መጣው ልክፈትልሽ መጣው። ቀለምዋ እንዴት ነሽ? እኔና ሰላም ነሽ ወይ? ምን ነው? ምን ሆነሽ? በጣም ከፍቶኛል። እጅግ በጣም ነው የናፈቀኝ ሀገሬ። አገርሽ ናፈቀሽ አይደል? ቀየው ናፈቀሽ አይደል? እውነት ነው፣ ይናፍቃል፣ ይናፍቃል። ሁሉ ነገሩ በቃ አይኔ ላይ ውልብ እያለ በጣም ነው የናፈቀኝ። ከሀገርሽ ልጆች ጋር ርብትን ማለት አማረሽ አይደል? ማለት አማረሽ አይደል? እናሳ እስከስ ያሽ እንግዲህ እንደዛ ነው ያማረኝ። መጨዋወት መሳሳቅ ነው ያማረኝ። እናቴ እቴ ሆ ቡና ልግዳልሽማ፣ ቡና ልግዳልሽ። ስለዚህ ቀለምዬ ይኸውልሽ ልንገርሽማ፣ ሲልቨር ስፕሪንግ ዳውንታውን ታውቂዋለሽ አይደለ? በሲልቨር ስፕሪንግ ዳውንታውን ሰፕተምበር 1/2024 የኢትዮጵያን ቀን ተዘጋጅቷል። እዛ ሄደሽ ስትፈልጊ ኦሮምኛ፣ ስትፈልጊ ጉራጌኛ፣ ስትፈልጊ ትግርኛ፣ ስትፈልጊ እስክስታ ማለት ትችያለሽ። እንዳይከፋሽ። ኧረ እባክሽ በሲልቨር ስፕሪንግ ሰፕተምበር 1 ወቸ ጉድ! እንደው ምን አይነት ጥሩ ዜና ነው እንደምታሰሚ። ዲኤምቪ ነው እኮ ያለሽው፣ ሲልቨር ስፕሪንግ ነው ያለሽው። ኢትዮጵያ ማለት እኮ ነው። ስትፈልጊ የሚየን ባንዲራ ውልብልብ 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 ማድረግ ትችያለሽ። እናሳ እንደ ጉድ ነው አማው ለመልባት። እግዚአብሔር ይባርክሽ። እንደ ቡና እንኳን አንድ ሲኒ አጠጭም። እውነትሽን ነው ይቸኩ ያለሽ። በቃ የሰላም ቀን ያድርግልሽ። አመሰግናለሁ። እንዳይከፋሽ እሺ። በይ ቀለምዬ፣ ሴፕቴምበር 1 እንገናኝ። ሰላም ሆኝልኝ። በቬተራንስ ፕላዛ ሴፕቴምበር 1 2024 የኢትዮጵያን ቀን አይቀርም። ሲልቨር ስፕሪንግ ዳውንታውን።